የብልጽግና ስራ አስፈጻሚ ኮሚቴ ውይይት ካደረገባቸው ጉዳዮች መካከል ሀገራዊ ሰላምና ፖለቲካዊ ጉዳዮች ይገኙበታል። ስራ አስፈጻሚ ኮሚቴው የአማራ ክልልን የሰላምና ፖለቲካዊ ወቅታዊ ሁኔታዎች ገምግመዋል። በክልሉ ባሳለፍነው 2015 ዓ.ም መጨረሻ የፌዴራልና ክልላዊ መንግስታዊ ስርዓቱን ለመናድ በታገሉ ጸረ ሰላም ኃይሎች ተጋርጦበት የነበረውን ችግር ለመቅረፍ ጠንካራ ስራ መስራቱን የክልሉ ርዕሰ መስተዳደር አረጋ ከበደ ገልጸዋል። ክልሉ በተለይም ደግሞ በሐምሌ መጨረሻ ወይም ደግሞ ነሐሴ መጀመሪያ 2015 ዓመተ ምህረት ላይ ክልሉን ለማፍረስ እና በክልሉን በማፍረስ የፌዴራል ስርዓቱን ህገ መንግስታዊ ስርዓቱን በኃይል ለማፍረስ የተንቀሳቀሱ ኃይሎች ነበሩ። ይህንን በመቋቋም ረገድ በመጀመሪያ ደረጃ ሁላችሁም እንደምታስታውሱት አማራ ክልል ውስጥ የአጠቃላይ ቀደም ሲል የነበረው የመንግስት መዋቅር የጸጥታም የፖለቲካ መዋቅርም ለመፍረስ የተቃረበበት ሁኔታ ነበር የነበረው። እንግዲህ ይህንን መልሶ በማደራጀት በኩል በጣም ባለፉት ጊዜ ጠንካራ ስራን የሰራ ነው። በውይይቱ ላለፉት 9 ወራት በክልሉ የሚንቀሳቀሱ ጸረ ሰላም ኃይሎችና ዘራፊ ቡድኖችም ዳግም እንዳያንሰራሩ መደረጉን ተናግረዋል። ህግን ከማስከበር ባሻገር ስልጣን በህገ መንግስቱ መሰረት ብቻ የሚገኝ መሆኑን ግንዛቤ የሚያስጨብጡ ሰፋፊ የፖለቲካ ስልጠናዎች እንደተሰጡ ተናግረዋል። በጣም ሰፋፊ የፖለቲካ ስልጠናዎች ተሰርተዋል። ይሄ አንደኛ በብልጽግና ፓርቲ ፕሮግራም እና አፈጻጸም ላይ፣ ሁለተኛ ደግሞ በመንግስት ስራዎች ላይ ሰፋፊ ስልጠናዎች በመስጠት እና የህግ ማስከበር ሚናውን በተመለከተ ሰፊ ስልጠናዎች ተሰጥቷል። የፖለቲካ አመራሩ ስልጠና ተሰጥቶታል። የጸጥታ አመራሩ ስልጠና ተሰጥቶታል። በአጠቃላይ በሲቪል ሰርቫንት ደረጃ ያለውም እንደዚሁ መለስተኛ በሚባል ደረጃ ቢሆንም ስልጠናዎችን አግኝቷል ማለት ነው። ቢሆንም ግን በክልሉ በነበሩ የሰላም ችግሮች ሳቢያ አንዳንድ ተግዳሮቶች እንዳልጠፉ የሚጠቁሙት ርዕሰ መስተዳደሩ በክልሉ የተሰማራው የጥፋት ቡድን በፈጠረው ሁከት ምክንያት የግብርና የልማት ስራዎች መስተጓጎል እንደገጠማቸው ተናግረዋል። ለዚህም እንደ አብነት አርሶ አደሩ በስራው ላይ እንዳያተኩርና የግብርና ግብዓት በተገቢው መንገድ እንዳይደርሰው እንቅፋት ሆኖ እንደነበር አብራርተዋል። አርሶ አደሩ በመደበኛነት በልማት ስራ ላይ እንዳያተኩር ሆኗል። ከዚህ ከልማት ስራው እንዲነቀል ተደርጓል። የአርሶ አደር ግብአት ከመንግስት ወይም ደግሞ ከማዕከላት ወደ አርሶ አደሩ እንዳይደርስ ለማድረግ ጥረት አድርገዋል። ለምሳሌ ማዳበሪያን ብንወስድ በዚህ ዓመት ከ8.5 ሚሊዮን በላይ ኩንታል ነው ማዳበሪያ የገዛን ከዚህ ቀደም ብለን ነው ለማቅረብ። ይህን ማዳበሪያ ወደ አርሶ አደሩ ለማድረስ በጣም ይሄ ጽንፈኛ ኃይል በመዝረፍ በመስረቅ እንደዚሁም ደግሞ አርሶ አደሩ ማዳበሪያ እንዳይወስድ በመቀስቀስ እሱ ማዳበሪያ እንደሚያቀርብ በማታለል ጭምር ይሄን ስራ ፈጽሟል። በዚህም ጸጥታው ከተረጋጋ በኋላ መደበኛ የመንግስት ስራን ማስቀጠል ትልቁ ዓላማ ነበር ያሉት የክልሉ ርዕሰ መስተዳደር አረጋ ከበደ የኢንዱስትሪ ኢንቨስትመንትና ሌሎች የልማት ስራዎች በጥሩ ሁኔታ መጀመራቸውን ያነሳሉ። ጸጥታው ከተረጋጋ በኋላ መደበኛ የልማት ስራዎችን ለማስጀመር ነው ጥረት የተደረገ። ለምሳሌ በግብርና ልማት ስራ ተጀምረዋል። በኢንዱስትሪና ኢንቨስትመንት፣ በአገልግሎት አሰጣጥ፣ በመልካም አስተዳደር እነዚህ ስራዎችን በመላ ክልሉ ለማስጀመር ነው ጥረት የተደረገው። ከሞላ ጎደልም የክልሉ መንግስት በአንድ በኩል ሰላምና ደህንነትን የማስከበር ወይም የህግ በላይነትን የማስከበር፣ በሌላ መንገድ ደግሞ መደበኛ የልማት ስራዎችን የማከናወን ስራ ውስጥ ገብቷል ማለት ነው። በዚህ በኩል በጣም ጥሩ የሚባሉ ስራዎች ተገኝተዋል። በአማራ ክልል የህግ ማስከበርና የልማት ስራዎችን አጣጥሞ ለመሄድ ያደረገው ሙከራ በጣም ጥሩ እንደሆነ ነው የተገመገመው። ባለፉት ጊዜያት የጥፋት ቡድኑ በፈጠራቸው መስተጓጎሎች ምክንያት የቱሪዝም ፍሰት እንዲቀንስና ኢኮኖሚው ላይ ብዥታን ፈጥሮ እንደነበር ገልጸዋል። ሆኖም በአሁኑ ወቅት ህብረተሰቡ ስለ ቡድኑ ያለው ግንዛቤ እያደገ መምጣቱ ተስፋ የሚሰጥ እንደሆነ ነው የገለጹት። ለዚህም የክልሉ አሁናዊ ሁኔታ ሲታይ የህግ በላይነት የሚረጋገጥበትና የልማት ስራዎች ወደነበሩበት ተመልሰው የሚፋጠኑበት መሆኑን ተመላክቷል።